በማህበረሰቡ ዘንድ የሚስተዋሉ የልማትና የመልካም አስተዳደር ቅሬታዎችን ለመፍታት የከንቲባ ችሎት በማቋቋም እየሰራ መሆኑን የጎንደር ከተማ አስተዳደር አስታወቀ። በአዲስ የተቋቋመው የከንቲባ ችሎትም በፍርድ ቤቶች የሚታየውን የፍትህ መዘግየት ችግሮችን ከመፍታት አኳያ አስተዋጽኦ ከፍተኛ ነው ተብሏል። አዲሱ ተስፋዬ። የጎንደር ከተማ አስተዳደር የመልካም አስተዳደርና የልማት ችግሮችን ለመፍታት ከንቲባ ችሎት የሚል ስያሜ በመስጠት በሳምንት አርብ ቀን የመልካም አስተዳደር ችግር ደርሶብኛል፣ በደል ተፈጽሞብኛል ብሎ ቅሬታ የሚያቀርብ ባለ ጉዳዮችን በማዳመጥ ምላሽና መፍትሄ እየሰጠ ይገኛል። በዚህም ለበርካታ ዓመታት የዋሉ ያደሩ የልማትና የመልካም አስተዳደር ጥያቄዎችን መፍትሄ እያገኙ ስለመሆናቸው አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ ባለ ጉዳዮች ተናግረዋል። በየደረጃ ያለው የነበረው የአስተዳደር መዋቅር ምላሽ ባለመስጠቱ ምክንያት ነው። በዚህ ምክንያት ከ13 ዓመት በላይ ስንጉላላ ቆይተናል። በዚህም ከ13 ዓመት በፊት የነበረውን የኮንስትራክሽን ኮስት፣ የሌቨር ኮስት ኤንድ ትራንስፖርት ኮስት ወስደን ብንመለከት ድርጅቱ ከ5 ሚሊዮን ብር በላይ ኪሳራ ከስሯል ማለት ነው፣ በሰዓቱ ምላሽ ባለመሰጠቱ ማለት ነው። አሁን ላይ ደግሞ በክቡር ከንቲባው የሚመራው የከንቲባ ችሎት በመቋቋም ምክንያት በ13 ዓመታችን ምላሽ አግኝተናል። እናታችን ፍትህ አጣ፣ ለብዙ የኢኮኖሚ የተለያየ ጉዳትና ችግር ብቻዋን እኛን ለማሳደግ የከፈለችው ዋጋ አለ። ከባድ ያደረገው የዚህ የመሬት ጉዳይ ነበር። ምንም አይነት ነጻነት አልነበረንም። በጓሮ በኩል ያለው በርና መስኮት እንኳን ከተዘጋ አመታት አልፎታል፣ በውስጥ በኩል እንዳይከፈት ተደርጎ ማለት ነው። እና ሁሌም መጥሪያ ነው፣ ሁሌም ክስ ነው። በተመሳሳይ ጉዳይ ምንም አይነት እንደሰማችሁት ችሎቱ ላይ ምንም አይነት ማስረጃ የላትም እቺ ሴት። በጉልበትና በኃይል ነበር ፍርድ ቤቱ። በተለያየ ጊዜ ፍርድ ቤት ቀረብን። የእሷ የሆኑ ዘመዶች ነበሩ ውስጥ የሚሰሩ፣ ፋይሉን አስጠፍተው ፎርጅን ነው ብለው ብዙ ተንገላታለች እናታችን እና ይህ ችሎት ባለፉት 40 ዓመታት በጣም በተደጋጋሚ ሰበር ሰሚ ችሎት፣ የክልል ፍርድ ቤት፣ ወረዳ ፍርድ ቤት፣ ሁሉም የዘጋው ጉዳይ ነው፣ ግን መፍትሄ አላገኘንም ነበር። አሁን ከ40 ምናምን ዓመት በኋላ ይመስለኛል እናታችን በሞተች በሳምንት ነው፣ እንዳለመታደሉ ነው እሷ ነበር ይህን ነገር ማየት የነበረባት። እሷ ባረፈች በ15ኛ ቀኑ ይሁን በሳምንቱ የከንቲባ ችሎት ለማመንም ይከብዳል። እኔ መጀመሪያ ስመጣ እንዲሁ ልገኝ ብዬ ነው እንጂ እንደዚህ አይነት መፍትሄ እናገኛለን የሚል ሀሳቡም አልነበረኝም። በእውነት ይሄ ለእኛ ብቻ አይደለም፣ እኛ እንደ እናታችን አጥተናታል። እንደዚህ በተመሳሳይ ጉዳይ ብዙ የሚሰቃዩ ሰዎች አሉ ከተማችን ውስጥ፣ ህጋዊ ማስረጃ ይዘው መፍትሄ ያላገኙ እና ይሄ ችሎት ለዚህ ለጎንደር ከተማ ለእኛ ብቻ አይደለም፣ የተለያዩ ክልሎች አዲስ አበባንም ጨምሮ ሊሆን ይችላል ትልቅ ትምህርት የሚሰጥና ትልቅ ልምድ ነው። ሁሉም ከዚህ ሊማሩ ይገባል። ከመሬትና ከይዞታ ማረጋገጫ ጋር ተያይዞ ወደ ፍርድ ቤት የሚመጡ በርካታ ጉዳዮች ከፍተኛ የፍትህ መጓደል ችግር እያስከተሉ መሆናቸውን ያነሱት አቶ ቸርነት አመራሩ በከንቲባ ችሎት መፍትሄ ካስቀመጡ በፍርድ ቤቶች የሚታየውን የፍትህ መዘግየት ችግር ለመፍታት ትልቅ አቅም የሚፈጥር ነው ብለዋል። አስተዳደሩ መፍትሄ ባለመስጣቱ የመልካም አስተዳደር ችግር በመፈጠሩ ምክንያት ናቸው ወደ ፍርድ ቤት የህጋዊ ጥያቄ እየሆኑ ለፍርድ ቤትም ትልቅ ጫና እየሆኑ ለተገልጋዩም ደግሞ የእንግልትና ያላስፈላጊ ወጪ የሚደረጉ ጉዳዮች ናቸውና ለፍርድ ቤት በጣም ትልቅ አጋዥ መጠናከር ያለበት ለህዝብም ጥያቄውን ለሚያነሱ ሰዎችም ምላሽ የሚሰጥ ጉዳይ ነውና መጠናከር ነው ያለበት፣ መደገፍ ነው ያለበት ብዬ ነው ማምኑ በግሌ ማለት ነው። ከንቲባ ችሎት ከተቋቋመ ጀምሮ በከተማ አስተዳደሩ በርካታ የልማትና የመልካም አስተዳደር ጉዳዮች መፍትሄ ማግኘታቸውን ተናግረዋል። በርካታ ችግሮችን ፈተናል። በግለሰብ ደረጃ ውስጥ ከወስደን ካየ ነው ከ330 በላይ ጉዳዮችን ማየት ችለናል። ይሄ ለምሳሌ በማህበር የተደራጁ አሉ። በግለሰብ የአዞ ገበያ ማዕከልም ወስደን ካየን ወደ 84 የሚሆኑ ግለሰቦች በአንድ ላይ ያመለከቱበት የነሱም የ84 ግለሰብ አንድ ኬዝ ሆኖ እንደ አንድ እነ ተብሎ የፈታንበት በጥቅሉ ወደ 330 የቀረበ ቢሆንም ወደ 270 የሚሆኑት ምላሽ ያገኙ ናቸው። ቀሪዎቹ ለቀጣይ ቀጠሮ በ15 ቀን በሳምንት ቀጠሮ ላይ ያሉ ጉዳዮች ናቸው።